በክሪፕቶከረንሲ ንግድ ላይ ለመሳተፍ ፈልጋችሁ ብዙ ጊዜና ልምድ ከሌላችሁ እናንተ ምንም ማድረግ ሳይጠበቅባችሁ በገንዘባችሁ ብቻ የክሪፕቶ ንግድ ማድረግ ስለምትችሉበት ኮፒ ትሬዲንግ ስለተባለ አትራፊ የንግድ ስራ ልንገራችሁ። ኮፒ ትሬዲንግ የተሳካላቸውን ልምድ ያላቸውን የክሪፕቶ ነጋዴዎች ስትራቴጂ ከነሱ ጋር ተመሳሳይ ትርፍ ለማግኘት ተስፋ በማድረግ በቀጥታ ኮፒ የምታደርጉበት አዋጭ የኢንቨስትመንት አይነት ነው። በክሪፕቶ የንግድ ዓለም አንድ ነጋዴ በፍጥነት የሚለዋወጡትን የክሪፕቶ ገበያዎች በራሱ ከመቃኘት ከመነገድ ይልቅ የተለያዩ ፕላትፎርሞችን በመጠቀም የሌላውን ነጋዴ ስትራቴጂ በቀጥታ በመገልበጥ ወይም ኮፒ በማድረግ ግብይት ማድረግ ይችላል። ኮፒ ትሬዲንግ በጣም ትርፋማ ነው። ነገር ግን ጥንቃቄ ካልተደረገ በዛው ልክ አደጋዎችም ሊኖሩት ይችላል። ጀማሪ ነጋዴዎች ልምድ ካላቸው ነጋዴዎች ተጠቃሚ እንዲሆኑ ያስችላል። ጊዜንም ይቆጥባል። ነገር ግን ያለፈው የንግድ አፈጻጸም ለወደፊት ስኬት ዋስትና አይሰጥም። ስለዚህ የምታገኙት ትርፍ ያለ ጥንቃቄ ኮፒ ባደረጋችሁት ነጋዴ ምክንያት ሊቀንስ ወይም ልትከስሩም ትችላላችሁ። በአጠቃላይ ኮፒ ትሬዲንግ ጀማሪ ባለሀብቶች በፋይናንሻል ገበያው ላይ እንዲሳተፉና ልምድ ካላቸው ነጋዴዎች ለመማር ምቹ መንገድ ሊሆን ይችላል። ነገር ግን ጥልቅ ጥናት ምርምር ማድረግና አደጋዎችን ለመቀነስ ጥንቃቄ ማድረግ አስፈላጊ ነው። ስለዚህ የሌላን ነጋዴ ስትራቴጂ ለመቅዳት ወይም ኮፒ ለማድረግ ከመወሰናችሁ በፊት ፋይናንስን በመጠቀም እንዴት ኮፒ ማድረግ እንዳለባችሁ፣ ማንን ኮፒ ማድረግ እንዳለባችሁ፣ ኮፒ የምታደርጉት ነጋዴ ዝርዝር ስትራቴጂ እንዴት እንደምታዩና እንዴት ውሳኔ መወሰን እንዳለባችሁ አሳያችኋለሁ። ኮፒ ትሬዲንግን በመጠቀም በየቀኑ እንዴት ገንዘብ እንደምትሰሩ አሳያችኋለሁ። በመጀመሪያ ማድረግ ያለባችሁ ፋይናንሳችሁ ላይ USDT መኖሩን ማረጋገጥ ነው። ፋይናንስ ስፖት ዋሌታችሁ ላይ USDT አለን በልና እንቀጥል። ፋይናንስ ላይ ኮፒ ትሬዲንግን የምናገኝበት ሁለት አማራጮች አሉ። የመጀመሪያው የፋይናንስ የመጀመሪያ ገጽ ላይ ሞር የምትለዋን ትነካላችሁ። በመቀጠል ወደ ታች ስክሮል በማድረግ ትሬድ የምትለዋን ትነካላችሁ። ከዛ ኮፒ ትሬዲንግ የሚል ትነካላችሁ። ቀጥታ ኮፒ ትሬዲንግ ወደሚል ፔጅ ወስዳችኋል። ሁለተኛው መንገድ ደግሞ ወደ ኋላ ተመልሳችሁ የፋይናንስ ገጽ ላይ ከስር ፊውቸር የሚል አማራጭ አለ፣ እሱን ትነካላችሁ። ከላይ ስክሪናችሁ ላይ ኮፒ ትሬዲንግ የሚል ምርጫ አለ፣ እሱን ትነካላችሁ። ኮፒ ትሬዲንግ ፔጅ ላይ ያለውን እያንዳንዱን ነገር ደረጃ በደረጃ አሳያችኋለሁ። ፐብሊክ፣ ፕራይቬት፣ ፌቨሪት የሚል ዝርዝር አለ። ከፐብሊክ እንጀምር። ፐብሊክ የሚለው ካታጎሪ ላይ ማንኛውም ሰው እዚህ ውስጥ ያሉ ነጋዴዎችን ፎሎ ማድረግ ይችላል ማለት ነው። ነገር ግን ፎሎ የምታደርጓቸው ነጋዴዎች ሊሚት ያስቀምጣሉ። እዚህ ጋር እንደምታዩት ጃስሚን የተባለውን ሰው የሚከተሉት 588 ሰዎች አሉ፣ የፈቀደው 700 ሰው ነው ማለት ነው። እዚህ ጋር እንደምሳሌ ሌላኛው ሁለተኛውን ቶኒ የተባለውን ነጋዴ ብንመለከት 863 ሰዎች ኮፒ በማድረግ ይከተሉታል፣ እሱ የፈቀደው 1000 ነው ማለት ነው። አሁን ደግሞ ፕራይቬት ወደሚለው ካታጎሪ ስንመለስ እነዚህ ነጋዴዎች ማንኛውም ሰው ዝም ብሎ ሊከተላቸው አይችልም። የነዚህ ነጋዴዎች ስትራቴጂ ኮፒ ልታደርጉ የምትችሉት እነሱ ሲፈቅዱና ኮድ ሲልኩላችሁ ብቻ ነው። በመቀጠል የምናገኘው ፌቨሪት የተባለው ካታጎሪ ሲሆን ይሄ ደግሞ በቀላሉ ከዚህ በፊት ኮፒ ያረጋችኋቸውንና የወደዳችኋቸውን ወይም ትርፍ ያመጡላችሁን ነጋዴዎች ፌቨሪት የምታደርጉበት መንገድ ነው። ፐብሊክ ወደሚለው ካታጎሪ እንመለስና እዚህ ጋር የምናያቸው 90 days PNL ROI MDD AUM ወደ ኮፒ ትሬዲንግ ከመግባታችሁ በፊት ልትረዷቸው የሚገቡ ወሳኝ ነገሮች ናቸው። የመጀመሪያው 90 days የሚለውን ስንነካ የሚመጡልን ዝርዝሮች አሉ። 7 days, 30 days, 19 days ማለት ነው። ይህ ማለት ኮፒ የምናደርገው ነጋዴ የቀናት እንቅስቃሴ የምንገመግምበት ቦታ ነው። ለምሳሌ የዚህ ነጋዴ የ30 ቀን እንቅስቃሴ እንይ ብንል 30 days የሚለውን ክሊክ እናደርጋለን። በመቀጠል የምናገኘው PNL የሚል ነው። ይሄ ማለት profit and loss ማለት ነው። የዚህን ነጋዴ የ30 ቀን profit and loss እናያለን ማለት ነው።
ዝርዝሩ የሚቀመጠው ከትልቁ ወደ ትንሹ ነው። የመጀመሪያውን ስንመለከት 78287.41 profit and loss አለው ማለት ነው። ወደ ሁለተኛው ነጋዴ ስንሄድ 68998.02 ዶላር profit and loss አለው ማለት ነው። ሌሎቹንም እንዲያላችሁ መመልከት ትችላላችሁ። በመቀጠል የምንመለከተው ROI ወይም return on investment ሲሆን ይህ ማለት ነጋዴዎቹ በ30 ቀናት ውስጥ ያገኙትን ትርፍ በፐርሰንት ከትልቁ እስከ ትንሹ ያስቀምጣለናል። እዚህ ጋር ልብ ልትሉ የሚገባው P&L ወይም profit and loss በቁጥር ሲሆን ROI ወይም return on investment በፐርሰንት ነው። በቀጣይ የምንመለከተው MDD ሲሆን maximum drawdown ማለት ነው። ይህ ነጋዴ በ30 ቀን ውስጥ ያጋጠመውን ኪሳራ በፐርሰንት ያሳየናል። እዚህ ጋር የምትመለከቱት coin spread በ30 ቀን ውስጥ maximum drawdownኑ 0% ነው ማለት ነው። ምንም ኪሳራ የለበትም እንደማለት ነው። AUM ወደሚለው ስንሄድ assets under management ማለት ነው። ይህ ማለት ኮፒ በሚደረገው ነጋዴ ስር ያለ አጠቃላይ ገንዘብ የሱና ኮፒ አድራጊዎቹ ተደምሮ ማለት ነው። እንደ ምሳሌ ብንመለከት በመጀመሪያው ነጋዴ ስር 8,377,446.14 ዶላር በውስጡ ይንቀሳቀሳል ማለት ነው። ነገር ግን ስንመለከት return on investment 1% ነው። ይሄ ማለት በጣም ትንሽ ነው። ነገር ግን በስሩ የሚያንቀሳቀሰው ገንዘብ asset under management እጅግ በጣም ከፍተኛ ነው። ይህንንም ከግምት ውስጥ ማስገባት አለባችሁ። እነዚህን ወሳኝ ነገሮች በጥቂቱም ተረድታችኋል ብዬ አስባለሁ። አሁን ኮፒ የምናደርገውን ነጋዴ ወደ መምረጡ እንሄዳለን። እዚህ ጋር ለነግራችሁ የምፈልገው ትልቁ ነገር ኮፒ የምታደርጉት ነጋዴ ምንም አይነት ፎርሙላ እንደሌለ ነው። ምክንያቱም እዚህ ኮፒ ልናደርጋቸው የሚገቡ ብዙ አይነት ትርፋማ ነጋዴዎች አሉ። ትሬደር ስትመርጡ ወይም ኮፒ ስታደርጉ ማየት ያለባችሁ አንዳንድ ነገሮች አሉ። ከዚህም አንዱ ማክሲመም ድሮዳውን 0 የሆነ ሰው መምረጥ አለባችሁ። ቀደም ሲል እንዳልኳችሁ ማክሲመም ድሮዳውን ማለት በ30 ቀን ውስጥ ምንም አይነት ኪሳራ ያላጋጠመው ነጋዴ ማለት ነው። በመቀጠል ማየት ያለባችሁ ROI ወይም return of investment ምን ያህል አግኝቷል የሚለውን ማጥናት አለባችሁ። በመቀጠል ትልቁ ነገር ማየት ያለባችሁ assets under management ወይም በስሩ ምን ያህል ገንዘብ ያንቀሳቅሳል የሚለውን ነው። አንድ ትሬደር መርጬ ኮፒ አድርጌ ከማሳየቴ በፊት እዚህ ጋር የምትመለከቱት ሞክ የሚለው ምን ማለት እንደሆነ ልንገራችሁ። ይህ ማለት ልክ ፎሬክስ ትሬዲንግ ላይ እንደምናየው ዲሞ አካውንት ነው። ወይም ይህን ነጋዴ ሞክ ብታረጉት ታስመስሉታላችሁ ወይም ምንም አይነት ትርፍና ኪሳራ አይደርስባችሁ ማለት ነው። ስለዚህ አሁን የምትመለከቱትን ማጂክ ሲት የተባለ ነጋዴ ኮፒ አረጋዋለሁ ማለት ነው። እዚህ ፔጅ ላይ ፊክስድ ሬሾ እና ፊክስድ አማውንት የሚሉ ነገሮች ተመለከታላችሁ። ፊክስድ ሬሾ ማለት ባጭሩ እናንተ ያላችሁና ኮፒ የምታደርጉት ነጋዴ ያለው በአንጻራዊነት ተመሳሳይ ሬሾ ነው ማለት ነው። ፊክስድ አማውንት ማለት ትሬደሩና እናንተ ኤግዛክት አማውንት ነው ማስገባት ያለባችሁ ማለት ነው። የትኛውን መምረጥ አለብን ለሚለው እንደኔ ፊክስድ ሬሾ ብትጠቀሙ ትጠቀማላችሁ። ምክንያቱም ፕሮፊቴብል ነጋዴ ፎሎ ልታደርጉ ስለሆነ ወይም ኮፒ ልታደርጉ ስለሆነ የሱን ውሳኔ አክብራችሁ እንደሱ መራመድ አለባችሁ ማለት ነው። ነጋዴው ሲያተርፍ ታተርፋላችሁ፣ ሲከስርም እንደዛው ትከስራላችሁ ማለት ነው። በመቀጠል ኮፒ የምናደርገውን አማውንት መጠን እናስገባለን ማለት ነው። ለምሳሌ 500 እንበለው። ይህ ነጋዴኛ ካስገባነው 500 USDT 10%ን ለስራው ይቆርጣል ማለት ነው። በቀጣይ የምንሞላው ነገር ቶታል ስቶፕ ሉዝ ይባላል። ይህ ማለት ሉዝ ልናረግ ወይም ልናጣው የምንችለውን ገንዘብ መጠን እናስገባለን። ከዚህ በላይ ማጣት የለብኝም የምንለውን ፐርሰንት እናስገባለን ብንከስር። ለምሳሌ እዚህ ጋር 20% የሚል ብናስገባ የምናጣው ገንዘብ 100 USDT ነው ማለት ነው። ልክ 100 ላይ ሲደርስ ሲስተሙ ራሱ ያቆመዋል። ለምሳሌ እዚህ ጋር ሪስክ ላረግ የምፈልገው 30% ነው ብንል በዚህ ትሬድ ላጣው የምችለው ገንዘብ 150 USDT ሲሆን ቀሪውን 350 ይዤ ከትሬዱ ወጣለው ማለት ነው። እዚህ ጋር የምመክራችሁ ነገር ቢኖር ሁሌም ስቶፕ ሉዝ ማስቀመጥ እንዳለባችሁና ፐርሰንታችሁን ከፍተኛ ማድረግ እንደሌለባችሁ መክራችኋለሁ። ምክንያቱም ገንዘባችሁን ሁሉ ልታጡ ትችላላችሁ።
እኔ እዚህ ጋር ስቶፕ ሎዜን 40% ላርገውና $200 ባጣ ምንም ችግር የለውም 300ን ይዤ እሄዳለሁ የሚል ሐሳብ አለኝ እንበል። እነዚህ ያሳዩአችሁ ነገሮች በጥንቃቄ ካስገባችሁ በኋላ ከታች የምትመለከቱት I have confirmed profit sharing is 10%. I have read and agreed to the user's service agreement. የሚለውን ኮንፊርም አርጋችሁ ወደ ትሬዱ ትገባላችሁ። ለመቀጠል እዚህ ጋር የምታዩአቸው ያስገባችኋቸው መረጃዎች በሙሉ ልክ መሆናቸውን አጣርታችሁ ኮንፊርም ብላችሁ በድጋሚ ወደ ንግዱ ትገባላችሁ። እዚህ ጋር የምታዩት lead traders portfolio is full የሚለው ኮፒል እናደርገው የመረጥነው ሰው እናንተን ያስረዳውት ባለበት ወቅት ፉል ሆኗል ማለት ነው ወይ ሳሞልቷል ስለዚህ እኔን አልተቀበለኝም ማለት ነው ስለዚህ ሌላ ትሬደር በመፈለግ ኮፒ እናደርጋለን ማለት ነው ኮንፊርም ካልኩት በኋላ እንደምትመለከቱት ኮፒ ትሬዲንግ ሰክሰስፉል ብሎኛል ስለዚህ ቪው ዲቴል ወደሚል አማራጭ ገባለሁ ስለዚህ ኮፒ የምታደርጉትን ሰው እያንዳንዱን እንቅስቃሴ እዚህ ውስጥ ነው የምትከታተሉት ማለት ነው። ትርፋችሁ ስንት እንደሆነ፣ ኪሳራችሁ ስንት እንደሆነ፣ እንቅስቃሴው ምን እንደሆነ እዚህ ፖርትፎሊዮ ውስጥ ትከታተሉታላችሁ ማለት ነው። ስለዚህ የክሪፕቶ ከረንሲ ዓለም አንሰርቴን ወይም እርግጥ ያልሆነ ስለሆነ ትርፍ በአንዴ ለማጋበስ መሞከር አስቸጋሪ ነው። ስለዚህ ይህን ነጋዴ ለሰባት ያህል ቀናት እጠብቀዋለሁ ማለት ነው። አስታውሱ በክሪፕቶ ከረንሲ ዓለም ውስጥ ትዕግስት ወሳኝ ቁልፍ ነገር ነው።